ሁላችሁ መቼም ቲንኬን ግሮሪች ላይ ከሚከፈል በላይ ስትሰራ ከመትሰራው በላይ ይከፈልሃል በቃ ዝም ብለን ሰጠን ታነባለ ታነባል እቺ ነገር ኩት ተቀማለች ትፖስታል ግን ይሄ ዘ ፈርስት ስቴጅ ነው መማር የተማርነው ለሰዎች ሼር ማድረግ እኛ ህይወት ላይ ግን የተለየ ለውጥ አልነበረ ለምን just ይሄኛው ማይክሮፎን ስራው ምንድነው የኔን ድምጽ ላውድ አድርጎ ማስደመጥ ሶ እኔ ያነበብኳትን መረጃ ለሺዎች ማስደመጥ ነበር ስራዬ እኔ ላይ አፕላይ አላደርኩም ነበር የተማርኩት ለካ ዕውቀት አንዳንድ ጊዜ ኮንፈርት ዞን ይሆናል ማለት መማር መማር ብቻው ላይክ መማር ደስ ይላል ኢንፑት ነው ተሰብስባለ ላይክ ታነባለ ስልጣና ታሳድዳለ ምናምን ምናምን እና ኮንፈርት ነው እየተለወጥክ ይመስላል እየተለወጥክ በቃ ምናምን ትላለ በሰው ለውጥ አንተ ግን አፕላይ አታደርገው ይሁዳል ጦጣ ያደርጋል በቃ አቃሉ የሆነ ነገር ትላለ ኪስስት ጋር ባዶ ሆነ ህይወት ላይ የሆነ ለውጥ የለም አየህ መማር ብቻውን በቂ አይደለም ኮንፈርት ዞን ይሆናል ይዞ ይጥላል Right.